በአንድ ትልቅ ከተማ ውስጥ ጨለማ የተዋጠና በነፍስ ግድያ የታጀበ አስፈሪ ግጭትም ተፈጠረ። በደም የጨቀዩትን የጓደኛው ሞት ምክንያት የሆኑትን ሁለት ወንበዴዎች ፊት ለፊትም ተጋፈጣቸው። ቢላዋ በታጠቀ ወንበዴ ላይ በጭካኔ የታጀበ የመልሶ ማጥቃት እርምጃ ወሰደ። አጥንቶች ሲሰበሩና በጭንቀት የተሞሉ የጩኸት ድምጾች በቅጽበት አካባቢውን አወቁት። እሱ በጥላ ውስጥ የተደበቀ የተሰበረ ወታደር ነበር። ነገር ግን የእሱን ህይወት እጣ ፈንታ የሚወስኑት በእነዚህ 24 ሰዓታት ውስጥ በህይወት መትረፍ ከቻለ ብቻ ነው። ይህ ሁሉ ጉድ ከመፈጠሩ በፊት ታሪካችን እንዲህ ነበር። ታሪካችን የሚጀምረው በአፍጋኒስታን ውስጥ በሚገኝ አንድ አስፈሪ የጦር ቀጠና ነው። ጄሰን የተባለው የልዩ ኃይል ወታደር ከባድ ወታደራዊ የታጠቁ ተሽከርካሪዎች ከባልደረቦቹ ጋር በመጓዝ ላይ ሳለ በድንገት የደፈጣ ጥቃት ይደርስባቸዋል። ፍንዳታውና የተኩስ ሥርዓቱ አካባቢውን ሲያናውጠው ጄሰን በተአምር ከሞትም ይተርፋል። ነገር ግን አይኖቹ በከባድ ስቃይ ውስጥም ሆነው 5 የቅርብ የጦር ጓደኞቹ በጭካኔ ሲገደሉም ይመለከታል። በዚህ ጊዜ በውስጡ የነደደው ቁጣና በቀል የማስተዋል አቅሙንም ያሳጠዋል። ከቁጥጥር ውጪ በሆነ የንዴት ስሜት ውስጥ መሆኑ ጥቃቱን የሰነዘረበት መስሎት በአካባቢው የነበሩ 5 ንጹሃን ዜጎች ላይ በጥይት ይመታቸዋል። ነገር ግን ይህ አሳዛኝ ስህተት በወታደራዊ ሰው አልባ አውሮፕላን ካሜራ ውስጥ ሙሉ በሙሉም ተቀርጾ ነበር። በዚህ ምክንያት ጄሰን በወታደራዊ ፍርድ ቤት ከባድ ክስ ይመሰረትበታል። በሆስፒታል ውስጥ የስነ ልቦና ሕክምና የተከታተለ ባለበት ወቅት ከወታደራዊ ቁጥጥር ውጭ ሆኖ ሙሉ በሙሉ ለማምለጥና ለመሰወርም ይወስናል። ጄሰን ከአንድ ቦታ ቢያመልጥም ቀጥሎ የሚጠብቀው የከፋ የውስጥ ስቃይ ግን ከባድም ነበር። አንድ ዓመት በፍጥነትም አለፈ። ጄሰን አሁንም ካለፈው የአእምሮ ቀውስና የጥፋተኝነት ስሜት ጋርም እየታገደ ነው። አሁን እሱ በለንደን ጎዳናዎች ላይ መጠለያ የሌለው ምስኪን ሆኖ የሚኖር ሲሆን የውስጡን ስቃይና ትዝታዎችና ማደንዘዝ ሙሉ በሙሉ በአልኮል ላይም ጥገኛ ሆኗል። በዚህ አስከፊ ህይወት ውስጥም ኢዛቤል ከምትባል ሌላ መጠለያ የሌላ ሴት ልጅ ጋርም የጠበቀ ትስስርም ይፈጥራል። ሁለቱም በዚህ ዓለም ውስጥ እርስ በርሳቸው ይጠባበቃሉ። ሆኖም ግን በአንድ ወቅት ሁለት ጨካኝ ወንበዴዎች በመንገዳቸው ላይ ይቆማሉ። ወንበዴዎቹ ጥበቃ ለማድረግ በሚል ስም ያላቸውን ገንዘብና ንብረት እንዲያስረክቡ በኃይልም ይጠይቋቸዋል። ጄሰን ጥቃቱን ለመመከትና ኢዛቤልን ለማዳን በከፍተኛ ስቃይ ውስጥ ሆኖ እንድታመልጥም ይጮሃል። በዚህ ከባድ ግጭት ምክንያት ጄሰን አካላዊ ጉዳት ይደርስበታል። ለደህንነቱ ሲል ወደ አንድ አፓርታማ ህንጻም ጣሪያ ላይ ይሸሻል። ጄሰን ራሱን ለማዳን ቢችልም እሱ ሊጠብቃት የሞከራት ኢዛቤል ግን እሱ ሳያውቅ በእነዚያ ወንበዴዎች እጅ ላይም ትወድቃለች። ጄሰን ወደ አፓርትመንቱ ሲገባ ግን ህይወቱን የሚቀየር ሌላ ሚስጥር የሚጠብቀው ነበር። በህንጻው ጣሪያ ላይ ምንም አይነት አማራጭ ያጣው ጄሰን ሳይቆለፍ የተተወ የጣሪያ መስኮት ተመልክቶ ራሱን ለማዳን ወደ ታችኛው ባዶ አፓርትመንት ውስጥም ይወርዳል። በዚህ የቅንጦት አፓርትመንት ውስጥ ጄሰን በመስታወት ውስጥ ራሱንም ይመለከታል። የተበላሸውን የቆሸሸውንና የወደቀውን ገጽታውን ሲያይ በውስጡ ከፍተኛ የስሜት መለዋወጥም ይፈጠራል። ወዲያውኑ ራሱን ማጽዳትም ይጀምራል። የረዘመውን ፀጉሩንም ተቆርጦ የቤት ባለቤቱን ውድ አልባሳትም ይለብሳል። በቅጽበት ውስጥ ልክ እንደ ቀድሞ ወታደራዊ ክብሩም ደምቆም ይታያል። ከቤት ሊወጣ ሲል ግን የስልክ ጥሪ ድምጽም ይሰማል። የባለቤቱን የድምጽ መልእክትም ሲያዳምጥ ግለሰቡ በአሜሪካ ሀገር እንደሚገኝና እስከ ጥቅምት ወር ድረስ እንደማይመለስም ይገነዘባል። አሁን ግን ወሩ የካቲት ብቻ ነው። ይህ ማለት ጄሰን ለሚቀጥሉ 8 ወራት ነፃ መጠለያ አግኝቷል ማለት ነው። በበሩ አጠገብ ከተቀመጡት ደብዳቤዎች መካከል የባንክ ካርድና የይለፍ ቃሉንም ያገኛል። ወዲያውኑ ወደ ገንዘብ ማውጫ ማሽንን በመሄድ የተወሰነ ገንዘብም ያወጣል። ነገር ግን ይህ አዲስ ጅምር ሌላ ትልቅ አደጋን ይዞበት ይመጣል። ጄሰን ከአልኮል ርቆ ወደ አእምሮ በተመለሰ ቁጥር ያደረጋቸው አስከፊ የጥንት ድርጊቶችና የ5ቱ ንጹሃን ዜጎች ግድያ በትዝታ መልክ እየመጡም ያሰቃዩታል። ይህ ወደ ጥልቅ ተስፋ መቁረጥ ውስጥ ይከቷል። ይህንን የውስጥ ስቃይ ለማምለጥም እንደገና ወደ አልኮልም ይመለሳል። ቢሆንም ግን ስለ ኢዛቤል ደህንነት ያለው ጭንቀት ከውስጡም አልጠፋም። ጄሰን በከፍተኛ ሁኔታ ሰክሮ ወደ ነፃ ምግብ ማደያ ማዕከልም ያመራል። እዚያም ሲስተር ክርስቲና ስለ ኢዛቤል መገኘትም ይጠይቃታል። ቲና ኢዛቤልን እንዳላየቻትም ተነግረዋለች። ነገር ግን በጄሰን አዲስና ውድ አለባበስም ትጠራጠራለች። ህገወጥ ተግባር ላይ ሳይሰማራ እንዳልቀረም በውስጧም ታስባለች። ጄሰን ግን ጥርጣሬዋን ውድቅ በማድረግ ልብሶቹን ከፈጣሪ የተሰጠው ስጦታ እንደሆኑም ይነግራታል። ቲና ላደረገችለት ድጋፍ ምስጋና ይሆን ዘንድ 500 የእንግሊዝ ፓውንድም ይሰጣታል። እንዲሁም ስለ ኢዛቤል ክትትልም እንድታደርግለትም ይጠይቃታል። ይህ ገንዘብ ለራሷ የሆነ ነገር መግዛት ትፈልግ ለነበረችው ለቲና ትልቅ ፈተና ይሆንባታል። ገንዘቡ የመጣበት መንገድ ቢያስደነግጣትም ከረጅም ማሸማቀቅ በኋላ ለበላይ ኃላፊዋም ታማክራታለች። የበላይ ኃላፊዋም ግን ለፖሊስ ብትሰጠውም እነሱ ራሳቸው እንደሚወስዱት በግልጽም ትነግራታለችም። በዚህ መሰረት ቲና የአንድ ታዋቂ የባሌ ዳንሰኛ የመጨረሻ ትርኢት ለመመልከት ትኬትም ትገዛበታለች። ነገር ግን የጄሰን ጤና በከፍተኛ ሁኔታ እየተበላሸም ነበር። መከላከያ ሚኒስቴር በጥብቅ የሚፈልግ ወንጀለኛ በመሆኑ ወደ ሆስፒታል መሄድ አይችልም። እንደገና እርዳታ ፍለጋ ወደ ክርስቲናም ይዞራል። እሷ መድኃኒቶችንና አንቲባዮቲክን ይዛ መጥታ ታክመዋለች። ነገር ግን ስለ ኢዛቤል አሁን ምንም ዜና አልነበራትም። ጄሰን የአፓርታማውን አድራሻ በወረቀት ጽፎ አስቀምጦላትም ይወጣል። ክርስቲናም ይህ ሰው ወደ ጥሩ ህይወት እየተመለሰ እንደሆነም ታስባለች።
ወደ አፓርታማውም ሲመለስ ጄሰን በራሱ ባህሪ ይጸየፋል። በአፓርትመንት ውስጥም ያሉትን አልኮሎች በሙሉ በገንዳ ውስጥ በማፍሰስ ሙሉ በሙሉም ለመለወጥም ይወስናል። የባለቤቱን የቅንጦት መኪና በመያዝ የኢዛቤልን ምስል የያዙ የፍለጋ ወረቀቶችን በከተማው ጎዳናዎች ላይ ይበትናል። ብዙም ሳይቆይ ከእሷ የድምፅ መልእክትም ይደርሰዋል። በመልእክቱ ላይ ፍለጋውን እንዲያቆምና ለወንበዴዎቹ እየሰራች ገንዘብ አከማችታ ከተማውን እንደምትለቅም ትናገራለች። ጄሰን በዚህ ቢረጋጋም እሷ ግን በኃይል ተጎድታ በዝሙት ስራ ላይ የተሰማራች እንደሆነ አያውቅም ነበር። ይህ በእንዲህ እንዳለም ግን ጄሰን ወደ አዲስ የጥፋት መንገድም እየገባም ነበር። ጄሰን እውነታውንም ሳያውቅ ራሱን የመለወጥ ጉዞን ይቀጥላል። ስልጠናውን በመጀመር የአካል ብቃቱንም ያድሳል። በአንድ የእስያ ምግብ ቤት ውስጥም የእቃ ማጠብ ስራም ያገኛል። ከፍተኛ ገንዘብ ለማግኘት ሲልም ድርብ ፈረቃንም መስራትም ይጀምራል። አንድ ምሽት በምግብ ቤት ውስጥ ያሉ የተወሰኑ ክፉ ደንበኞች በሰራተኞቹ ላይ ጥቃት ለማድረስም ሲሞክሩ ጄሰን በወታደራዊ ብቃቱ በቅጽበትም ያሸንፋቸዋል። ይህ የእሱ ልዩ ችሎታ የምግብ ቤቱ ስራ አስኪያጅም ትኩረትን ይስባል። ስራ አስኪያጁ የጄሰን ብቃት በኩሽና ውስጥ መባከን እንደሌለበት በመገንዘብም ከባለቤቱ ከሚስተር ቾይ ጋርም ያስተዋውቀዋል። ይህ ምግብ ቤት የአካባቢው የእስያ ወንበዴዎች ስብስብ መሸሸጊያ ፊት መሆኑን ግልጽም ይሆንለታል። ሚስተር ቾይ ለህገ ወጥ ተግባራት የሚሆን ታማኝ ሹፌርና ችግር ፈቺም ይፈልጋል። ጄሰን ለገንዘብ ሲል ስራውን ያለምንም ማንገራገርም ይቀበላል። በደቂቃዎች ውስጥም የእሱ ገዳይ ችሎታና ታማኝነት በሚስተር ቾይ ዘንድም ተወዳጅም ያደርገዋል። ከፍተኛ ሀብት ማከማቸት ይጀምራል። ነገር ግን ይህንን ገንዘብ ለራሱ አያደርጉም። ለሱ አዲስ ህይወት ቢጀምርም ያለፈው ቤተሰቡ ግን በከፍተኛ ችግር ውስጥም ነበር። በሐምሌ ወር ጄሰን ድፍረት አግኝቶ አናን ለመጠየቅም ይሄዳል። አና ስታየው በለቅሶና በጨካኔ ጩኸትም ትሞላለች። እሱ ከጠፋ ጀምሮ የልጅ ቀለብ እንደቆመ ስራዋን እንዳጣችና ለቤት ኪራይ ስትል ራሷን ለቤት አከራዩ አሳልፋ ለመስጠት እንደተገደደችም ትነግረዋለች። ጄሰን በበደለኛነት ስሜት ይሰበራል። ነገሮችን እንደሚያስተካክልም ቃል ገብቶ ብዙ ገንዘብም ትቶላትም ይሄዳል። ከጥቂት ቀናት በኋላም ክርስቲና አሰቃቂ ዜና ይዛ ትመጣለች። ፖሊሶች ኢዛቤል መሞቷን እንደነገሯትና የአስክሬን ምርመራ ፎቶዎቹንም ታሳያለች። የኢዛቤልን የተሰበረ አስክሬን ማየት ጄሰን ወደ ከባድ ቁጣና ማመም ይከተዋል። ከመሞቷ በፊት በጭካኔ እንደተደፈረችና የእጽ ሱሰኛ እንደተደረገችም ትነግረዋለች። ጄሰን ሰላማዊ ወንጀለኛ መሆኑም ያበቃል። አሁን ደም ፈላጊም ይሆናል። ወዲያውኑም እሷን የወሰዱትን ሁለት ወንበዴዎች ፍለጋም ይጀምራል። ቀጥሎ የሚሆነው ግን ይበልጥም አስፈሪም ነበር። ጄሰን ሁለቱንም ወንበዴዎች በአንድ ጠባብ መንገድ ውስጥ ይይዛቸዋል። ታሪካችን መጀመሪያ ላይም ወዳየነው ይመልሰናል። ቀደም ሲል ያደረጉትን ጥቃት ያስታውሳቸዋል። በከባድ ሁኔታ ይመታቸዋል። ቢላዋ ሊመዙበት ሲሞክሩ እሱ ግን በከፍተኛ ጭካኔ እጆቻቸውንም አካላቸውን ይሰባብረዋል። በከባድ ስቃይ ውስጥም ሆነው እውነቱንም እንዲናገሩ ያስገድዳቸዋል። ወንበዴዎቹ ኢዛቤል በአንድ ክፉ ደንበኛ እንደተገደለችና ያ ግለሰብ በ30ዎቹ ዕድሜ ውስጥም የሚገኝ በአይኑ ላይ ትልቅ የጠባሳ ምልክት ያለው ሰው መሆኑንም ይናገራሉ። በዚህ ታላቅ ከተማ ውስጥም ስም የሌለውና ጠባሳ ያለው ሰው መፈለግም በጣም ከባድም ነው። ጄሰን የሚፈልግ ወንጀለኛ በመሆኑ መረጃውን ለፖሊስ መስጠትም አይችልም። ስለዚህ ቲና መረጃውን ለህግ አስከባሪዎችም እንድታደርስለትም ይጠይቃታል። ነገር ግን ይህ በእንዲህ እንዳለ በጄሰንና በቲና መካከል ያለው ግንኙነት ሌላ መልክም እየያዘ ነበር። በኋላም ጄሰን ለቲና ቀይ ረጅም ልብስም ይገዛላታል። በአንድ የፎቶ ጋለሪ ውስጥም ለመገናኘት የሚስማማሉ። ቲና በቀዩ ልብስም ስትመጣ ጄሰን በውበቷ የሚደመማ፣ ክርስቲናም ተመሳሳይ ስሜት ቢኖራትም የመጣችው ስለ ገዳዩ መረጃ ለመውሰድ ብቻ እንደሆነም ትናገራለች። መረጃውን ከተለዋወጡ በኋላም በመጠኑ ጠጥተው ወደ አንድ አነስተኛ መንገድም ያመራሉ። ክርስቲናም የገዳሙን ሕግ በመርሳት በቀዩ ልብስም በመደነስም ትጀምራለች። በመካከላቸው ያለው ስሜትም አይሎ ክርስቲና ጄሰንንም ትሰማለች። ነገር ግን ወዲያውኑ ወደ ራሷም ተመልሳም ትሸሻለች። ሆኖም ግን ፖሊሶች አሁንም የጄሰንን ጠላ እየተከተሉም ነበር። ጄሰን ከቲና መረጃ እየጠበቀ ለወንበዴዎቹ ቡድን መስራቱን ይቀጥላል። የእሱ ከባድ እንቅስቃሴ የፖሊስን ትኩረት ይስባል። ፖሊሶች የጄሰንን ፈለግ ተከትለው ቲናንም ያገኟታል። ቲና ጄሰንን ለማዳን ስትል የራሷን መሪዎችንም በመጣት የሐሰት ምስክርም ትሆናለች። በኋላ ላይም ከጄሰን ጋር ስትገናኝ በከፍተኛ ጭንቀት ውስጥም ነበረች። ለእሱ ያላት ስሜትና የነበራት የገዳም ሕይወት እርስ በርሳቸውም እየተጋጩባትም ነበር። በተለይም ፖሊሶች ስለ ኢዛቤል ሞት ደንታ እንደሌላቸውና እሷ የጎዳና ላይ ሰራተኛ በመሆኗ መዝገቡን እንደዘጉትም ስትረዳ ቁጣዋ ይበልጥም ይነሳሳል። ጄሰን ሕግ ፍትህ ካልሰጠ በራሱ መንገድ እርምጃ ለመውሰድም ይወስናል። ከዚህ በኋላም ወደ ገዳሙ እየተመለሱ ሳለ ቲና ስለ ሕይወቷ ሚስጥር መናገርም ትጀምራለች። ቀደም ሲል የባሌ ዳንሰኛ መሆን ትፈልግ እንደነበርና ነገር ግን አባቷ ወደ ስፖርት እንዳስገደዳትና በአሰልጣኟ ከፍተኛ በደልና ጥቃት እንደደረሰባትም ትናገራለች። በሆነ ቀን ግን መቋቋም አቅቷት የአሰልጣኟን ጉሮሮ በካራ ቢላዋ ሰንጥቃ እንደገደለችውም ትነግረዋለች። ከዚያም ራሷን ለመደበቅ ወደ ገዳም እንደገባችም ትገልጽለታለችም። ለእሷ ፍቅርና ስሜት ኃጢአት እንደሆነና የጄሰን መገኘት ይህንን ስሜት እየቀሰቀሰባት እንደሆነም ትናገራለች።
ይህን የውስጥ ትግል ለማምለጥ ወደ አፍሪካ የሚደረግ ዝውውር እንደጠየቀችና ይህም በጥቅምት 1 ቀን እንደሚጀመርም ትገልጻለች። ጄሰን እንግዲህ ለኢዛቤል በቀል የመጨረሻውን ስምምነትም ያደርጋል። ጄሰን ለኢዛቤል ፍትህን ለማግኘት ሲል ከአንዲት ሴት የኮንትሮባንድ ቡድን መሪ ጋርም ስምምነትም ያደርጋል። ማንም ሊሰራው የማይደፍረውን አደገኛ የሰዎች ዝውውር ስራ ላይ ለመስራትም ይስማማል። እሷ ደግሞ በምላሹ ገዳዩን እንድታገኝለትም ይጠይቃታል። ጄሰን ስራውን ያለምንም እንከን በባለሙያ ብቃትም ያጠናቅቃል። ያቺ ሴትም በቃሏ መሰረት ጥቅምት 1 ቀን ከምሽቱ 1 ሰዓት ላይ ከ30 ላይ በሚደረግ ትልቅ የሀብታዊ ድግስ ላይ ገዳዩ እንደሚገኝ የሚገልጽ የግብዣ ወረቀትም ትሰጠዋለች። ጥቅምት 1 ቀን ጠዋት ጄሰን ቲናን ፓርክ ውስጥ እንድታገኘውና ፎቶ እንድታነሳውም ይጠይቃታል። ሁለቱም ይህ የመጨረሻ ቀናቸው እንደሆነም ያውቃሉ። ጄሰን የውጭ ጥንካሬውን በመተው ራሱን ጥሩ ሰው መሆን አለመሆኑን ይጠይቃታል። ቲና ነገ ወደ አፍሪካ እንደምትሄድም ትነግረዋለች። በስንብት ወቅትም ስሜታቸውን መቆጣጠር አቅቷቸው የመጨረሻውን ምሽት በአፓርታማው ውስጥ ያሳልፋሉ። ነገር ግን ባልታሰበ ሁኔታ የቤቱ ባለቤት ከአሜሪካ ቀድሞ በመመለሱ ሁለቱም ወደ ጎዳና ይወጣሉ። ጄሰን አብረው እንዲያመልጡ ቢጠይቃትም ቲና ግን ህይወት ተረት እንዳልሆነች በመግለጽም ፈቃደኛ አትሆንም። 1 ሰዓት ላይ ጄሰን ወደ አና ቤትን በመሄድ ልጁንም ይመለከታታል። ልጁ ግን አላወቀችውም ነበር። ያጠራቀመውንም ገንዘብና ፎቶግራፎች በሙሉ ትቶላቸውም ይሄዳል። ከዚያም በቀጥታ ወደ ድግሱም ያመራል። እዚያም ያንን ባለጠባሳ ገዳይ በማግኘት የመጨረሻውንና ጨካኙን የበቀል እርምጃም ይወስዳል። ከበቀሉም በኋላ ጄሰን እንደገና በከፍተኛ ሁኔታ ሰክሮ በጎዳና ላይ ወድቆም ይገኛል። ቲና በዝምታ መጥታ አንገቱ ላይ መስካርፓንም ታደርግለታለች። በዚያ ጨለማ ምሽት ጄሰን ያለፈውን ትልቅ ሚስጥርና በአፍጋኒስታን የሚገደላቸውን 5 ንጹሃን ዜጎችን ታሪክ በለቅሶም ይነግራታል። እሱ ተራና ሰላማዊ ህይወት መኖር ይፈልግ እንደነበርም ይገልጻል። በማግስቱ ጠዋትም ቲና ቀዩን ቀሚስ በክፍሏ ውስጥም ትታ ወደ አፍሪካ ለመጓዝም በአውቶቢስ ውስጥም ትሳፈራለች። በአውቶቢስ ውስጥም እያለች ከጄሰን የተላከለትን ደብዳቤና ፎቶግራፍም ታገኛለች። በደብዳቤው ላይ ምንም እንኳን ህይወት ጨካኝና አስገራሚ ብትሆንም እሱ ግን ለቀሪው ዘመኑ የተሻለ ሰው ለመሆንም ቃል እንደሚገባም ጽፎላትም ነበር። ነገር ግን እንደ ቀድሞ ጨካኝ ሲሆን የውስጥ ሰላሙን ያገኝና አዲስ ህይወት ለመጀመር የቆረጠ ሰው ሆኖ እያሳየን ታሪካችንም ያበቃል።